ሰላም የዚህ ዩቲዩብ ቻናል ተከታታዮች በዛሬው ዕለት ደግሞ ፓርት 3 ቻፕተር 1 ፓርት 3 የምናይ ሆናል ማለት ነው። ፓርት 3 እንግዲህ common and diverse characteristics of developing nation እንግዲህ የታዳጊ ሀገሮች ተመሳሳይ የሚያደርጋቸው ብዙ ጊዜ common የሆኑ እና ደግሞ እነዚህ ባህሪያቶች የምናይ ሆናል ማለት ነው። right so the following are just the major common characteristics of developing countries. right the first one is low level of living. right በጣም low በጣም ዝቅ ያለ የኑሮ ደረጃ ይኖራሉ ማለት ነው። ዲቨሎፒንግ ታዳጊ ሀገሮች low level of productivity የምርት መጠናቸው የምርታማነት መጠናቸው ምንድነው? low ነው፣ በጣም ዝቅተኛ ነው። high rate of population growth and dependency burdens. right just high rate of just population growth and dependency burdens የተለያየ ከፍተኛ የሆነ የህዝብ ቁጥር መጨመርና የጥገኝነት መጠናቸው በጣም ከፍ ያለ ነው ማለት ነው። በሀብታም ሀገሮች ጥገኛ የመሆን እድላቸው ማለት ነው። and also high and just rising level of unemployment በጣም ከፍተኛ የሆነና በጣም እያደገ የሚሄድ የስራ አጥነት መጠን እየጨመረ ይሄዳል ማለት ነው። እና ደግሞ under development በቃ ዝቅ ያለ በጣም ዝቅ ያለ የኑሮ ደረጃ የመኖር አቅሙ እየጨመረ ይሄዳል ማለት ነው። the other one is substantial dependence on agricultural production and primary product exports. why substantial የሆነ dependency ቀጣይነት ያለው ጥገኝነት እንዴ ደግሞ ለምሳሌ በአግሪካልቸራል ፕሮዳክሽን and primary product export እነዚህ በቃ ሁሌም ጥገኛ የሚሆኑት በምንድነው? እነዚህ ፕራይመሪ የሆኑ ፕሮዳክቶች ለምሳሌ እነዚህ ጥሬ ዕቃዎችን ወደ ውጭ ኤክስፖርት ያደርጋሉ። እንዴ ደግሞ አግሪካልቸራል የሆኑ ፕሮዳክሽኖችን ምርቶችን የእርሻና የግብርና ምርቶችን ወደ ውጭ ይልካሉ፣ ጥሬ ዕቃዎችን ማለት ብዙ ጊዜ so prevalence of imperfect market and incomplete information ምንድነው? ፐርፌክት አይደለም ማርኬታቸው ምንድነው? imperfect ነው፣ ከፍና ዝቅ የሚል ፍላክቹዌት የሚያደርግ ነው ማለት ነው። and also incomplete የሆነ ኢንፎርሜሽን አላቸው። right ሙሉ የሆነ ኢንፎርሜሽን የላቸው ማለት ነው። ስለ ፕሮዳክሽኑ አጠቃላይ ስላለው ስለ ቴክኖሎጂ ሊሆን ይችላል incomplete የሆነ ኢንፎርሜሽን ያላቸው ማለት ነው። ዕውቀቱ የላቸው ማለት ነው። ለምሳሌ ቴክኖሎጂ ላይ ብዙ ጊዜ ባክዋርድ ናቸው። right ቴክኖሎጂ እንዴት እንደሚሰራ ብዙ የሚያውቅ አያውቅም ማለት ነው። እነዚህ ታዳጊ ሀገሮች ወይም አንደር ዲቨሎፕድ ምንላቸው ዶሚናንስ ዲፔንደንሲ ኤንድ ቮልነራቢሊቲ ኢን ኢንተርናሽናል ሪሌሽን በውጭ ሀገሮች ግንኙነት ላይ ሲያደርጉ ምንድናቸው? ዶሚናንት ናቸው፣ ዶሚኔንስ ናቸው፣ ዶሚኔት የተደረጉ ናቸው። ራይት እንዲሁ ደግሞ ዲፔንደንስ ናቸው፣ ጥገኛ ናቸው፣ ቮልነራብል ናቸው፣ በተለያየ ጉዳይ ቮልነራብል ናቸው፣ በቃ ተጋላጭ ናቸው ማለት ነው። ራይት ለኪሳራዎች ሊሆን ይችላል። the other one diverse structures of least developed countries እንግዲህ ዳይቨርስ የሆነ ስትራክቸራቸው ምን ይመስላል? መዋቅራቸው እንዴት ነው? ሀገሮች እንዴት ነው እነዚህ ያላደጉ ሀገሮች እንዴት ነው የተዋቀሩት የሚለውን ስናይ ደግሞ በውቅረት ደረጃቸው the following are just the major component of diverse structures of developing countries. the first one is the size of the country. ሳይዛቸውን ማየት እንችላለን። ለምሳሌ ሳይዛቸው ስንል ፖፑሌሽናቸው፣ ኤሪያቸው፣ ኢንካማቸው right እንዲሁ ነው ሂስቶሪካል ባክግራውንዳቸው ከሂስትሪያቸው አንፃር ነው ያለን። ፊዚካል ኤንድ ሂውማን ሪሶርሳቸው ምን ይመስላል የሚለው እና ያለን ኤትኒክ ኤንድ ሪሊጂየስ ኮምፖዚሽናቸው እነዚህ የተለያየ የእምነት ወይም የኤትኒክ መዋቅራቸው ምን ይመስላል የሚለው እና ያለን። ሪላቲቭ ኢምፖርታንስ ኦፍ ፐብሊክ ኤንድ ፕራይቬት ሴክተርስ right ሪላቲቭ ኢምፖርታንስ ኦፍ ፐብሊክ ኤንድ ፕራይቬት ሴክተርስ እነዚህ ነው ያለን። ኢንዱስትሪያል ስትራክቸራቸው right external dependencyያቸው ኢኮኖሚ፣ ፖለቲካል፣ ካልቸራል እንዴት ነው በውጮች ሀገሮች በኢኮኖሚ፣ በፖለቲካ፣ በካልቸር፣ በባህል ማስኬት ተደርጉት የሚለው እና ያለን። ፖለቲካል ስትራክቸር በፖለቲካል ስትራክቸር and በፓወር and interest group በእነዚህ በውስጥ ኢንተርናሊ እንዴት ነው ፓወራቸው እንዴት ነው ፖለቲካ ሲስተማቸው የሚለው ነገር እና ያለን ማለት ነው። the first one is size of the country right ብዙ ጊዜ ያላደጉ ሀገሮች ወይም ታዳጊ ሀገሮች ሳይዛቸው ምን ይመስላል ስንል a country can be just large in terms of its physical size, its population or by level of national income right እነዚህ ሳይዛቸው ወይም ፖፑሌሽናቸው ምን የሆነ ነው ሳይዛቸው just large ሊሆን ይችላል right large ሊሆን ይችላል። so when you study this subsection try to identify the advantage and disadvantage of being large in size. ለምሳሌ አንድ ሀገር በሳይዟ ባላት ሳይዝ በጣም ትልቅ ስትሆንና ትንሽ ስትሆን ምን አይነት አድቫንቴጅ እና ዲስአድቫንቴጅ አላት? ለምሳሌ በጣም ትልቅ ሳይዝ ያላት ሀገር ምን ልትሆን ትችላለች ማለት ነው?
ብዙ መከላከያ ኃይል ያስፈልጋት ይችላል ይሄ ደግሞ ኮስቲር ነው ጉዳቱ ማለት ነው ሌላ ደግሞ ብዙ ፖፑሌሽን ሊኖራት ይችላል ብዙ ፖፑሌሽን ካለ ደግሞ ብዙ ወጪዎች ኤክስፔንዲቸሮች ያስፈልጋል ማለት ነው ራይት እንዲሁ ደግሞ ጥቅሙ ደግሞ ምንድነው ብዙ ሪሶርስ ሊኖራት ይችላል ተፈጥሯዊ የሆነ ሪሶርስ ሊኖራት ይችላል ልክ እንደዚህ ያለጋቸው ምንድነው ጥቅሙና ጉዳቱን ማየት ይችላልላችሁ በራሳቸው historical background ስናይ ደግሞ just try to understand why the colonial backgrounds of a country is important right so colonial rules usually has large influence on the pre-existing institutions and cultures of colonized country እነዚህ ዘንዳ ሂስትሪያቸውን ስናይ ምንድነው የቀይ ግዛት ዘመንን ማስተዋወስ አለብን ማለት ነው በቀይ ግዛት ጊዜ የነበረው ኢንፍሉዌንስ ተጽዕኖ ምን ይመስላል የሚለውን ነገር አሰስ ማድረግ እንችላለን ለምሳሌ በቀይ ግዛት ተገዝተው የነበሩ ሀገሮች ምን ያህል ኢንስቲትዩሽኖችና ካልቸራል ኢፌክት እንዳለው ያን ማየት አለብን some of these influence were good but some were very harmful እንግዲህ በቀይ ግዛት የተገዙ ሀገሮች የተወሰነ ጥቅም ነበረው አንዳንድ ግን አብዛኛው ግን ጉዳቱ ይበዛል ማለት ነው right very harmful ነው once the colonial rule ended it took too long time for the new independent countries to find its own foothold right እነዚህ ኮሎኒያል በቀይ ግዛት ተገዝተው የነበሩ ሀገሮች ቀይ ገዢዎች ጥለዋቸው ሲሄዱ በራሳቸው ለመቆም በጣም ከብዷቸው ነበር ወይም ብዙ ጊዜ እንደፈጀባቸው ነው የሚናገረው therefore it is very important to know when a country has become independent or whether at any point of time it was just under colonial rule or not ሚለው ነገር it has its impact right the other one is physical and human resource ያንድ ሀገር ያላት ፊዚካላዊ ወይም human resource የሰው ሀብት ምን ይመስላል የሚለውን ስናይ ደግሞ so the amount of physical resource which includes land mineral and other raw materials available to a country can make a huge difference in the lifestyle of its population እንግዲህ ያንድ ሀገር ፊዚካል ሪሶርስ ምን ላቸው ለምሳሌ ያላት የመሬት ለምነት ሊሆን ይችላል ያፈር ለምነት የመሬት አቀማመጥ የተለያየ ደሴቶች የመኖር እንዲ ሚነራሎች ሌሎችም ጥሬቃዎች መኖራቸው ለአንድ ሀገር ምንድነው ከፍተኛ ሆነ በሀገሪቱ ህዝብ ላይ የኑሮ ለውጥ ማምጣት ይችላል ወይም ከፍተኛ ሆነ ተጽዕኖ እንዳለው ነው የሚያሳየው ለምሳሌ ከፍተኛ የሆነ የሀብት ያላት ሀገር የተለያየ የሚነራል ክምችት የተፈጥሮ ሀብት የመሬት ሁኔታው አሪፍ የሆነ ሀገር ጥሩ የሆነ ማህበረሰብ ሊገነባበት ይችላል ማለት ነው እድገት ደረጃ ሊኖረው ይችላል ስለዚህ ኢምፓክት አለው ማለት ነው so the country in developing world differ this very much in terms of owning this physical resource right እንግዲህ እነዚህ ዲቨሎፒንግ ካንትሪዎች ብዙ ጊዜ እንዲያውም እንደዚህ አይነት ፊዚካል ሪሶርሳቸው በጣም አላቸው ብዙ ጊዜ አሁን ያደጉ ሀገሮች ምንድነው እነዚህ ታዳጊ ሀገሮች በጣም ኮሎናይዝ ለማድረግ በተለያየ ኢንፍሉዌንስ ለማድረግ ይፈልጋሉ ለምንድነው ጥሬቃቸው አልተነካም right ማዕድናት የተለያየ ተፈጥሯዊ ሀብታቸው እንዳለ ነው አልተነካም ስለዚህ ያደጉ ሀገሮች ደግሞ ያን ነገር መጠቀም ይፈልጋሉ ለዛ ነው so ይሄ ነገር attention መስጠት አለባቸው not only this they also differ a lot in terms of their human resource right በዚህ ብቻ ሳይሆን በhuman resourceአቸው እነዚህ ሀገሮች human resourceአቸው ምን ይመስላል የሰው ሀብታቸው ሰው ሀብት እንግዲህ የሰው ሀብት ማለት ከፍተኛ የሆነ ዲፈረንስ መፍጠር የሚችል ነገር ነው right በደንብ ስኪል የሆነ የሰው ሀብት አለ ማለት ከባድ ነው አንድ ሰው ስኪል ያለው ሰው አለ ማለት አንድ ሀገር በጣም ብዙ ለውጥ ማምጣት ይችላል ለምሳሌ በመሪነት ደረጃ ያ ሰው ቢሆን right ስለዚህ ሰው ሀብት ቀላል አይደለም ማለት ነው so some countries may have a small but high skilled educated and innovative population right አንዳንድ ሀገሮች አንዳንድ ታዳጊ ሀገሮች ምንድነው በጣም ኢኖቬቲቭ ፈጣሪ የሆኑ ስኪል የሆኑ በጣም ክህሎት የተሞላባቸው የተማሩ ሰዎች አሏቸው ፖፑሌሽኖች አሏቸው while some countries may have very large but mainly very low skill population with very little or no education አንዳንድ ነገሮች ደግሞ ምንድነው ምንም የተማረ ኃይል የሌላቸው ስኪል ያለው ማህበረሰብ የሌላቸው ሀገሮች አሉ በዛ ልክ right አንድ ታዳጊ ሀገሮች ላይ ማለት ስናይ ስለዚህ ከሀገር ይለያል ማለት ነው so yet there can be just countries which may have large population with its a very too high level of skill and education right ስለዚህ እነዚህ ታዳጊ ሀገሮች ምንድነው ስኪል የሆነ ያላቸውም አሉ የሌላቸውም አሉ ማለት ነው ለምሳሌ ፊዚካል ሪሶርሳቸው ደግሞ በጣም በፊዚካል ሪሶርሳቸው ታዳጊ ሀገሮች ብዙ ጊዜ ምንድነው ሀብት አላቸው ለምሳሌ ኮንጎ አሁን በጣም ደሃ ብትሆንም ግን በተፈጥሮ ሀብት አሁን አንደኛ ነች በአለም right ስለዚህ ይሄ እንግዲህ
ነው የሚያሳየው ማለት ነው። ኤትኒክ ኤንድ ሪሊጂየስ ኮምፖዚሽን ናቸው ምን ይመስላል ስንል መዋቅራቸው ምን ይመስላል የሚለውን ስናይ the more diverse a country is in terms of ethnic and religious composition, the more will be just internal strife and political instability, right? ብዙ ጊዜ እንግዲህ አንድ ሀገር በጣም ዳይቨርስ ከሆነች የተለያየ ያለ ጎሳ ካለባት ምን ይሆናል ማለት ነው የተለያየ ፖለቲካ ሲስተም ኢንስቴቢሊቲ ይኖራል። ፖለቲካው ስቴብል አይሆንም ራይት። ብዙ ጊዜ ብጥብጥ ግጭቶች ይኖራሉ። ለምሳሌ ኢትዮጵያ ማየት እንችላለን። ብዙ ኤትኒክ ግሩፕ አለ። ስለዚህ ፖለቲካ ኢንስቴቢሊቲ ሁሌም አለ ማለት right. So this internal strife and political instability can lead to violent conflicts, right, and even self-destructive wars which would cause waste of valuable resource which could definitely be used to promote other valuable development goals. በዚህ ጊዜ ለምሳሌ ኢትዮጵያ ውስጥ ያለ ነገር ነው right. ኢንተርናል ስትራይፍ አለ፣ ፖለቲካል ኢንስቴቢሊቲዎች አሉ። ይሄ ደግሞ ምንድነው ቫዮሌንት ኮንፍሊክት አምጥቷል። ይሄ ደግሞ ምንድነው ሰልፍ ዲስትራክቲቭ ነው፣ እርስ በርስ የመጠፋፋት እንዴ ደግሞ በጣም ዌስት ኦፍ ቫሉብል ሪሶርስ አለ። ሀብታችን እያጣን ነው። በተለይ በጦር መሳሪያ ግዢ የተለያየ ሚሊዮን ዶላሮች እናወጣለን ማለት ነው right ስንት ኤኒዌይስ እንደዚህ ፕሮብለም ይኖራል ማለት ነው። For example, Afghanistan, Sri Lanka and Bosnia. In general, the more homogeneous a country is, easier it's for that country to become successful in their development efforts, right? እነዚህ ሀገሮች ምንድነው more homogeneous ቢሆኑ ግን homogeneous ተመሳሳይ የሆነ ኤትኒክ ግሩፕ ካላቸው ሀገሮች ምን ይሆናል ማለት ነው በጣም ኢኮኖሚያዊ እድገት ለማምጣት በጣም ቀላል ይሆናል። ለምሳሌ እነዚህ እነ ኮሪያ፣ እነ ሲንጋፖር፣ ታይዋን፣ ሆንግ ኮንግ ምንላቸው እነዚህ በጣም በቃ ባጭር ጊዜ ራሱ በቀላል በጣም ወደ እድገት መምጣት ይቻላል። ሆሞጂነስ ከሆነ ሄትሮጂነስ ከሆነ ግን ብዙ ኤትኒክ ግሩፕ ካለ ኮንፍሊክት ይኖራል ማለት ነው right. So relative importance of public and private sectors እነዚህ public and private sector ምንላቸውስ So the relative importance of portals and size of public and private sectors varies a lot in developing countries, right? Countries where there are severe shortage of skilled human resource usually used to have large public sectors and state-owned enterprise on the assumption that limited skilled manpower can be just best used by the coordinating rather than fragmenting administrative entrepreneurial activities, right? ይህ ምንድነው የሚያሳየው ብዙ ጊዜ ያላደጉ አገሮች ላይ እነዚህ ዲቨሎፒንግ ካንትሪ ምንላቸው ላይ ነው እያወራን ያለነው እና ምንድነው ብዙ ጊዜ ስኪል የሆነ ማህበረሰብ ከሌለ የሰለጠነ ማህበረሰብ ካልሆነ ብዙ ኢንተርፕራይዞች ድርጅቶች ምኖች የሚሰጡት በመንግስት ነው እነዛን ነገሮች የሚያቀርብ right ምክንያቱም እነዛ አሁን ማህበረሰቡ የሰለጠነ ያደገ ከሆነ ግን ብዙ ጊዜ ምንድነው ፕራይቬትሊ ይኖር ነበር ማለት ስለዚህ ብዙ ጊዜ እነዚህ እንትሮች ምን ናቸው ማለት ነው just ፐብሊክ ሴክተሮች ናቸው ያሉት በገቨርንመንት የሚሰጡ ማለት ነው ላርጅ የሆኑ ፐብሊክ ሴክተሮች አሉ and also widespread failure of a number of countries with large public sector to show any improvement at all raised questions regarding the validity of these claims. Economic policy to promote same development objective would be just different in countries with different composition of public and private sectors. እንግዲህ ከሀገር ይሄ ሊለያይ ይችላል ሜቢ በሌላ ደግሞ ኢንዱስትሪያል ስትራክቸራቸውን ስናይስ የኢንዱስትሪ መዋቅራቸውስ ምን ይመስላል ስንል እነዚህ ታዳጊ ሀገሮች ወይም ያላደጉ ሀገሮች developing countries also differ a lot in terms of the size and quantity or quality of their industrial structure right በኢንዱስትሪ ግንባታቸውም በጣም የተለያዩ ናቸው the size and types of industrial structure depends on the policies policies the same almost adopted in the past which again may have to do a lot with the history of the country. ይህ ሂስትሪያቸውም ዲፔንድ ያደርጋል ማለት ነው። The other one is external dependency. ከውጭ ሀገር ያላቸው ጥገኝነት ምን ይመስላል? ከውጭ ሀገር በምን ያህል ነው? እንዴት ነው ዲፔንደንሲያቸው ስናይ ደግሞ external dependency can be economic, political or cultural in nature, right? እነዚህ ከውጭ ጋር ያለ ጥገኝነት ምን ሊሆን ይችላል? በፖለቲካ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ እንዲሁም በካልቸር በባህል ሊሆን ይችላል right
So developing countries being mostly small and underdeveloped ናቸው have to depend a lot on developed countries for trade, technology and training. ብዙ ጊዜ እነዚህ ታዳጊ ሀገሮች በምን ለትሬድ ለተለያየ ንግድ በቴክኖሎጂ በተለያየ ስልጠና እየተባለ ጥገኛ ነው የሚሆኑት ብዙ ጊዜ ማለት ነው። So the extent of dependency vary among countries and influenced by size, history and allocations of the location of the country. እነዚህ ከሂስትሪያቸው ጋር ይሄዳል ዲፔንድ ይሆናል ከሀገር ሀገር ይለያያል ጥገኝነታቸው። አንዳንድ ታዳጊ ሀገሮች ጥገኛ ላይሆኑ ይችላሉ፣ አንዳንዶች በጣም ጥገኛ ሊሆኑ ይችላሉ። ይሄ ዲፔንድ ያደርጋል ማለት ነው። ፖለቲካል ስትራክቸራቸው ፓወራቸው ኢንትረስት ግሩፕ ምንላቸውስ ፖለቲካቸውስ እንዴት ነው የተዋቀረው? እነዚህ ታዳጊ ሀገሮች ያላቸው ኢንተርናል ያላቸው የፖለቲካ መዋቅር ፓወራቸው እንዲሁም ኢንትረስት ግሩፕ ምንላቸው በአንድ ሀገር ውስጥ የሚኖሩ ማህበረሰቦች የሚፈጥሯቸው ግሩፖች ምን ይመስላሉ የሚለውን ስናይ so the developing countries also vary in terms of the size and vested interest groups and its influence on the political power structure. እንግዲህ በጣም የተለያየ ነው ማለት ነው። ቫሪ ያደርጋል ከሀገር ሀገር ይለያያል። Although the interest groups are seen to be present in every society, most developing countries are ruled directly or indirectly by small and powerful elite to just a greater extent the developed nation. እነዚህ ታዳጊ ሀገሮች ብዙ ጊዜ ምንድነው እነዚህ አምባገነን በሚባሉ የተወሰኑ ግሩፖች ነው ብዙ ጊዜ የሚመሩት። ብዙ ጊዜ ኢንፍሉዌንስ ይሆናሉ። እነዚህ አሸባሪ በሚባሉ አካላት ቁጥጥር ውስጥ ይወድቃሉ እነዚህ ታዳጊ ሀገሮች። ለምሳሌ ኢትዮጵያ ውስጥ ማየት እንችላለን። እንዲሁ ደግሞ አንዳንድ የውጭ ሀገሮችን ማየት እንችላለን። እነዚህ ታዳጊ ሀገሮች ብዙ ጊዜ አምባገነን የሚባሉ ግሩፖች አላቸው። አምባገነን የሚባሉ ግሩፖች በእነዛ ብዙ ጊዜ የመመራት አቅማቸው የመውደቅ እንትናቸው ብዙ ጊዜ ፕሮባቢሊቲው ከፍ ያለ ነው ማለት ነው። እነዚህ ታዳጊ ሀገሮች effective social and economic change those requires either that the support of the elite groups be enlisted or that the power of the elite be offset by more powerful democratic force. So the other one is world development patterns and disparities ሚለውን ደግሞ በቀጣይ ቪዲዮ የምናየው ይሆናል። so ቪዲዮ ከተመቻችሁ ላይክ ሼር and subscribe በማድረግ ይህን ቻናል ሰፖርት ማድረግ ትችላላችሁ። ስላዳመጣችሁ አመሰግናለሁ። መልካም ጊዜ